Arondio. አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ዋላችኋል? እንደምን አመሻችኋል? የኡስታዝ አብዱል መጂድ ሁሴን የቀብር ስነ ስርዓት ከተፈጸመ በኋላ በእስላም ደንቡና ስርዓቱ መሰረት ያው ቤት ውስጥ የሚቀመጠው ለሶስት ቀናት ያህል ነውና በኢትዮጵያ ዛሬ ሶስት ቀናቱ ተጠናቆ ድንኳን መፍረሱን ሰምተናል። ከዚህም በተጨማሪ እንደገለጹልን ከሆነ በዛሬው ለት ለኡስታዝ አብዱል መጂድ ሁሴን አላህ የጀነት ያደርገው ዘንድ የሰደቃ ፕሮግራምም ተከናውኖ ነበር። በዚህ ፕሮግራም ላይ ኡስታዝ አብዱል ፈታህ መልእክትም አስተላልፏል። ኢንሻአላህ የደረሰንን መልእክት በቦታው ላይ የቀረበውን እንዳለ እናደርሳቸዋለን። ተከታተሉ። መልካም ቆይታ። ሳንቲም ይጠይቁት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የዳዕዋ ማወቅ አለብን። ለሳንቲም ቢሆን አሰላም ከተባለ ረድ ሰላም ነው፣ ዋጅብ ነው። ወአለይኩም ሰላም ብለን አዳምጠን ወይ መሰላቸስ ነው ወይ ምንድነው? አዎ ትንሽ አንድ 5 ደቂቃ ዳዕዋ ለመስማት ዝግጁ ነን። ዝግጁ ነን። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱልላህ ሰላዋቱላሂ ወሰላሙሁ አለይህ። يقول المولى سبحانه وتعالى يا ايها الذين امنوا اتقوا الله حق تقاته ولا تموتن الا وانتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمه الله عليكم اذ كنتم اعداء فالف بين قلوبكم فاصبحتم بنعمته اخوانا وكنتم على شفا حفره من النار فانقذكم منها كذلك يبين الله لكم اياته لعلكم تهتدون ولتكن منكم أمة يدعون إلى الخير ويعمر بالمعروف وينهون عن المنكر وأولئك هم المفلحون. الله نو يهنن قال ملو بنا أنت محكل بخير نقر ميازو بمطفو نقر ميكالكلو بمحكلات منور اللبت أن السنات النجاة والتصلال. الله بخير من ناز الله يرغن بمطفو من كالكل الله يرغن بخير بوتا من نغني الله يرغن امين اندو امين ما الغرالنم امين بخير نغ من ناز الله يرغن امين اللهم امين اند شر بوتا الله ياسغنن امين الله يرطبن امين الله من قال الله من قال كل من عليها فان ويبقى وجه ربك ذو الجلال والاكرام كلهم يطفال አላህ ብቻ ነው የሚቀረው። ሁሉም ከዚህ ቀደም የነበሩ ስንትናትን ሰዎችን አላህ እንዳጠፋቸው ነግሮናል። የቀደመንም ወንድሞቻችንም እንያየን ነው። እኛም ደሞ ወደዛ ወደ መቃብር ደሞ ስማችን ተመዝግቧል። የሰው ልጅ በቀደም ተናግር ያለው ከትልቁ መለከል ሞት እስከ ትንሽ የሰፈር ድር ስማችን ተመዝግቧል። ሞት እንዳለ አውቀናል። በየሃይማኖቱ ሰው ተመርቶ የቀብር ቦታ የእስላም ቀብር የክርስቲያን ቀብር ሁሉም አምኗል። ሶስ ነገር የዓለምን ሚዲያ ተረክበን بنናሰላልፍ የሚቃወም አታገኝም። ሶስ ነገር አንደኛው ከሞት የሚቀር የለም ብለ ዳዋ ብታደርግ እኔ ቀራለሁኝ ብሎ ይመጣ አታገኝም። ሁለተኛው ሁላችሁም ወደኔ ተመልከቱ። የሰው ልጅ ሲወለድ እጁን ጨብጦ ነው የሚወለደው። እንደዚህ ይዞ ምን ማለት ነው አሉ ዑለማ። ሁሉ ነገር እቆጣጥራለሁ ብሎ አስቦ ይመጣል አሉ። ሲሞት ደግሞ ጀናዛ ያጠባችሁ ሰው አይታችኋል? እጁን ጨብጦ የሞተ አላየንም። እጁን ከፍቶ ነው። ምንድነው ሲባል ይሄው ምንም ነገር ይያልኩኝም ባዲዮ ነው የቀረው የሚለውን ትምርት ያስተምራል። ዓለምን ካስተዳደሩ ሰዎች አራት ሰዎች አንደኛው ዙልቀርነይን ነው። አላህ Subhanahu Wa Ta'ala ኢና መከና ለሁ ፊል አርድ ወአተይናሁ ሚን ኩሊ ሸይን ሰበባ። አላህ ሁሉ ነገር ያሟላላቸው ዙልቀርነይን ወሲያ ተናገሩ። ማን ወሲያ ተናገሩ? እኔ ስሞት እጄን አሉ። እኔ ስሞት ጀናዛ ከፈኑስ ከፍታችሁ እጄን ዘርግቼ ለህዝቡ አሳዩና ወደ መቃብሩ ሰዱኝ።
ለምን ሲባል ምንም ነገር ይዤ እንዳልሄድኩኝ ሰው እንዲያውቅ ነው። ምንም ነገር ይዘን አንሄድም። ነብዩ ምን አሉ? ሰለላሁ ዐለይሂ ወሰለም ነብዩ ሲባል ዝም ምንል ሰዎች አላህ አደብ ይስጠን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? يتبعوا الميت ثلاث بني ادم ثلاث نغير يكتلوال اهله وماله وعمله ويرجع اثنان ويبقى واحد ሁለት ሶስት ይከተለውትና ሁለቱ ይመለሳሉ አንዱ ብቻ ከሱ ጋር ይቀመጣል አሉ። اهله ቤተሰቡ ያለቀሰ ይሄዳል ከመቃብር በላይ ሊመለስ ውስጥ አይገባም። ገንዘቡ ንብረቱ ሁላ ወማሉሁ ገንዘቡ ወይ መኪና ይሆናል ወይ አልጋው ይሆናል ወይ ከመነዚህ የተሸከሙበት ቃ ይሆናል ወይ ጀሪካን ይሆናል የሱ ንብረት ይመለሳል። ወይብቃ ዋሂድ አንዱ ብቻ ከሱ ይቀራል አመሉሁ ስራው እዛው ውስጥ ይቀራል። ከመቃብር በላይ ያስቀመጥነው ስራ ካለ እሱ ብቻ ይቀመጥልንና ከኛ ጋር ዝንተ ዓለም እየተቀመጠ ይሄዳል። መልፋት ያለብን ለመቃብር ሐያት ነው። ለመቃብር ሐያት ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልከይሱ መን ዳነ ነፍሰሁ وعمل لما بعد الموت والعاجز من اتبع نفسه هواها وتمنى على الله الاماني. ምናልባት ይሄን ሐዲስ ከሺህ ጊዜ በላይ ሰምተናል ሊሆን ይችላል፣ ግን አንዴ ወቅቱናል ከሺ ጊዜ በላይ አረብኛውም እናቀዋለን አማርኛውም እናቀዋለን በላጋውም እናቀዋለን ነህውንም እናቀዋለን እስቲዓራውም እናቀዋለን፣ ግን ልባችን አንድ ወቅቶታል። አልከይስ አራዳ ጮሌ ማለት ማን ዳነ ነፍሰሁ ነፍስያውን የተቆጣጠረ ሰው ነው። ወልዓጂዙ ደካማ ሰው ማለት ማን አትበሃ ነፍሰሁ ሀዋሃ وتمنى على الله الاماني لبوناون يتكتله سو ذم بلو هيدو سميتن تكتلو لمقابر بوحالا لالو هيوت يالسرى سو الله سبحانه وتعالى يندمال اندم يندم دمو نغرونال اندم يندم بالقران لا ينغرونال يسو لج موت سيمتا عند طياقه بيتشا يطيقال اسوم مندنو فيقول ربي لولا اخرتني الى اجل قريب فاصدق واكن من الصالحين. لك موت سيمطابت فيقول ربي جيتاي هو يلال من يطيقوال من يطيقوال زاري كلاتنم لخير النجر سنطيق لسلاس سنطيق لحج سنطيق لخير يسبال النجر ناس تنش دقيقه ناس 10 دقيقه ناس 20 دقيقه سنل ارى غيزي لنيم አረ ጊዜ ለሚለው ሁላ فيقول ربي لولا اخرتني الى اجل قريب ጊዜ ነው የሚጠይቀው። ጊዜ ትንሽ ደቂቃ ብቻ ነው የሚለው ጊዜ ነው የሚጠይቀው። ጊዜ ዛሬ ጊዜ የለንም የምንል ሰዎች የዛን ጊዜ ነው የምንጠይቀው አላህን። በጊዜ ነው ሰላት የሚሰገደው፣ በጊዜ ነው ሰደቃ የሚሰጠው፣ በጊዜ ነው አቅል የሚሰራው፣ በጊዜ ነው ሁሉ ነገር የምታደርገው። ለዚህ ነው አላህ ይማለበት بعصر ብሎ فيقول ربي لولا اخرتني ትንሽ ብታቆየ ኖሮ ይልና لأصدق صدقاء ستنبر وأكون من الصالحين حج جادر قنبر بلو إمن يل آي أهون كي زيوان فالي لوال الله كنتو من يسني لوال الله. سلزي بحياتي يالن أدراتشوهن خير سران النسرة بحياتي يالن ترون أقروتشن الناسب واندماتشن عبد المجيد الله يرحمه سولج بهيدة بثبوتا አሻራውን ጥሎ ነው የሚያልፈው። በተቀመጠበት ቦታ አልሙስሊም ምስል አልመጠር ሙስሊም እንደ ዝናብ ነው። ዝናብ የትም ቦታ ቢዘንብ حيث ما نزل ينفع የትም ቦታ ቢዘንብ ይጠቅማል። ይሄን ተናገሬ በዱዓ ዘጋለሁ። ሙስሊም የትም ቦታ ቢዘንብ ዝናብ የትም ቦታ ቢዘንብ ምን ይሆናል? የትም ቦታ ቢዘንብ ምን ይሆናል? ይጠቅማል። እዚህ ጋር ሶስት ሰው አልደረሰው አላምጡ። ሙስሊም የዝናብ የትም ቦታ ቢዘንብ ይጠቅማል። ትቦ ስር ቢዘንብ ይጠቅማል። ግማሽን ጠርጎ ያባረዋል።
ትቦ ስር ግማስትር ቢዘን ቢጠቅማል ሽታን ያጠፋል። ሙስሊም እንደዛ ነው። ሙስሊም እንደዛ ነው። ፎርሙላውን ተመልከት። خير ስራ ጊዜ አይገድበውም። خير ስራ ቦታ አይገድበውም። የበሄድክበት ቦታ ላይ አሻራህን ጥለ ብቻ ማለፍ ነው። አብዱል መጂድ በሄደበት ቦታ አሻራውን ጥሏል። አወሊያ ላይ ተማረ አሻራውን ጣለ። የማይረሳ ታሪክ ጣለ። የማይረሳ ነገሮች ጣለ። ከሰልፍ ሰዓት ጀምሮ እስከ ምን ሰዓት ጀምሮ አሊ ኢብኑ አቢ ጣሊብ መድረሳ ኮርስ በማስተማር አሻራ ጣለ። አፍሪካ ቲቪ ላይ ሲያስተምር አሻራ ጣለ። ሂድ ሪያድ አሻራ ጣለ። ተማሪዎች ሲያለቅሱ አላየህም? ህፃናት ልጆች ሁሉ አስተማሪዎች ምኖች በየቢሮ በገባበት ሙስሊም የትም ቦታ ቢሄድ አሻራውን ጥሎ ነው የሚያልፈው። እንደማን እንደ ሰይድና ዩሱፍ። ሰይድና ዩሱፍ እስሪ ቤት ላይ አሻራ ጣሉ። ሚኒስትር ላይ አሻራ ጣሉ። ቤተ መንግስት ላይ አሻራ ጣሉ። አስተዳደር ላይ አሻራ ጣሉ። የትም ቦታ ብትገባ አሻራህን ጥለለፍ። የሆነስ ነገር አስቀምጠለፍ ይበቅላል። የትም ቦታ ብትገባ ይበቅላል። والله የትም ቦታ በተቀመጥክበት ቦታ ላይ خير ስራውን ሰርተህ ሂድ። ሚታጨደው ነገ አኺራ ላይ ነው። ዱንያ የመዝራት ሀገር ነው። አዱንያ መዝራቱል አኺራ። ወደ አኺራ መዝራው ነው። የዛን ጊዜ ነው የምታገኘው። እዛ ቦታ ላይ ነው የምታገኘው። ስለዚህ ያን አሻራችንን በሄድንበት ቦታ ለአላህ ብለን የምንጥል አላህ ያርገን። የማያቋርጥ خير ስራ ምን ሰራ አላህ ያርገን። አላህ ይታረቀን። አላህ አፉ ይበለን። አብዱል መጂድ አላህ ይርሐመው። አላህ ይዘንለት። አላህ ይዘንለት። ቢስሚላህ ሐምዱ ሰለላሁ ዐለይሂ ወሰለም። አላህ ይዘንለት። አላህ ይዘንለት። አላህ ይርሐመው። ሩሑ ይደሰት። ከትላልቅ መላእክቶች ጋር አላህ ያስቀምጠው። ለቤተሰቦችም አላህ ሰብር አላህ ይስጣቸው። እኛንም ኸይር ስራ ምን ሰራ አላህ ያርገን። አላህ ወቅፍ የሆነ ስራ ምን ሰራ አላህ ያርገን። اللهم وفقنا امين يا رب اللهم وفقنا آمين. عملا آمين. يبقى ثناؤه على ممر الدهور آمين. على ممر الدهور سنتري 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 زمانات بتسغغر قطر يما يرسى سرا من تكل الله هرغن اللهم وفقنا آمين. عملا آمين. يبقى ثناؤه على ممر الدهور اندوب زمانات بتسغغر قطر يما يرسى سرا من سرا الله هرغن አንዳምስ ደቂቃ ልጨምር። ወቅፍ ሲነካ ወቅፍ ሲነካ ማስተዋውሰው ሰሃባ አለ። የወቅፍ ጉዳይ በተለይ በሰሞኑ የወቅፍ ጉዳይ ላይ አንድ ነገር ያነበብኩ ባለበት ሰዓት ላይ والله ሚعجبአቹ የሰይድنا عثمان ابن عفان ታሪክ ያጅበኛል። ሰይድنا عثمان ابن عفان እንደምታቁት عجيب የሆነ خلق ናቸው። ብዙ ታሪክ ነው ያላቸው። كان يرفق للأرملة والأيتام يتيمنا بالي متباتشون سيدنا يازنال سيدنا عثمان سيدنا عثمان وكان باكي الكاش نبرو سيدنا عثمان لا يأكل إلا مع اليتيم مع المساكين كمسكين جار كيتيم جار كده كما وشجار نبر مبلاو سيدنا عثمان بهيوته من أهل السهر سيبالو بطلع رامتهم كيتيم وشجار مبلات ينبجون فيت مايت إل نبر سيدنا عثمان ብዙ ነገሮችን ይናገሩ ነበር። ሰይድና ዑስማን አጂብ ነጋዴ ናቸው። በኸይር ጉዳይ ላይ የተጠየቁትን ያህል ገንዘብ የፈለጉትን ነገር ይሰጣሉ። እንደውም አንድ ጊዜ የሆነ ነገር አስፈልጎ ገንዘባቸውን በጣም ለጦር ሲያውሉ ነብዩ ሰለላሁ ዐለይሂ ወሰለም አምጣ እጅህን አምጣ ብለውት ነብዩ እንደዚህ አድርገው መጡት። በፊትና በኋላ እንደዚህ መጡት። ምን አሉት? ካሁን በኋላ ይሰራው ከዚህ ቀደም ይሰራው ካሁን በኋላ ምትሰራው አላህ ይከታተልህ አሉት። ይገባናል ይሄ ዱዓ? ይገባናል ይሄ ዱዓ? ይገባናል? አይገባንም። ከዚህ ቀደም የሰራኸውን ካሁን በኋላ ምሰራውም አላህ ይከታተልህ አሉት። ሰይድና ዑስማን ይሄ ሰይድና ዑስማን ትልቅ ወቅፍ ሰርተው ሞተዋል። እስካሁን ድረስ የማይረሳ ወቅፍ። ሰይድና ዑስማን አንድ ቢዕር ምንጭ ውሃ ይሸጣል። የማን ነበር? የአይሁዲ ነበር። የአይሁዲ በጣም የሚያጅባችሁ የአይሁዲው በጣም እየሸጠ ያን ውሃ እየሸጠ ሲኖር ጊዜ እሳቸው መጡና ይሄንን ምንጭ ትልቁን ምንጭ ግሽጥልኝ አሉት። እንቢ አለ። እንቢ አላቸው። እንቢ ሲላቸው በጣም ተናገሩትና እሺ ሼር አስገባኝ አሉት። ይገባቸዋል።
ሼር አስገባኝ እንደው አብረን ሼር እንካፈል አሉት። مرحبًا انا እና ግማሽ ገዙት ግማሽ ገዝተውት እሱ ይሸጣል። በመጀመሪያ ስቴፕ ላይ እሳቸው ዋጋ በጣም ውድ ያደረጉ በጣም ውድ ሲሆን ዋው ተፈላጊነቱን ሲያውቅ አይሁዲው ደስ አለው። ገቢው በጣም ተነከረ። ሲተነክር ጊዜ እሳቸው ምን አደረጉ እንደው ሌላ ጊዜ በድብቅ በነፃ ይሰጣሉ ለሰው። ሲሰጡ የሰይድና ዑስማን ጊዜ ሰው ይበዛል፣ የአይሁዲው ጊዜ ሰው የለም። ምክንያቱም በሰይድና ዑስማን ጊዜ ይቀዳል፣ በዛ ሰውዬ ጊዜ አይቀዳም። በጣም ሲያይ ጊዜ መጣና እሳቸው ጋር ሁሉንም ጠቅልላችሁ ግዙኝ አላቸው። መርሐበን ብለውት እሳቸው ገዙት። ለምንድን ያደረጉት ጀዓለሀ ሊላህ ለአላህ ነው የገዙት፣ ሰደቃን ያደረጉት። ከዚያ በኋላ ሁሉም ያንን ውሃ መጠጣት ጀመረ። ያንን ውሃ ሲጠጣ ዘመናት አለፈና አንድ ሀብታም ተነሳ። በጊዜው ሽጥልኝ አለው ለሰይድና ዑስማን። ሶስት ጨምሬልስ አይደለም፣ አራት ጨምሬልስ አይደለም፣ አምስት ጨምሬልስ አይደለም፣ እስከ ዘጠኝ ሄደ አይደለም። ከዛ በጣም ደነገጠ ያ ሰውዬ። እንዴ ከዚህ ሁሉ ሀብታም እኔ ነኝ? ከኔ በላይ የሰጠ ሰው አለ? እንዲህ ጊዜ አው አላህ አስር እጥፍ እየሰጠኝ ነው። ለአላህ ነው ወቅፍ ያደረኩት አለ ሰይድና ዑስማን። ሰይድና ዑስማን ለአላህ ነው ወቅፍ ያደረኩት አሉ። ተዓጀበ። ያ ውሃ ዛሬ 1500 የቴምር ግንድ ዛፍ የዑስማን ተምር ተብሎ ስዑዲ ላይ ይሸጣል። ያ ገንዘብ ግማሹ ለየቲሞች፣ ግማሹ ለሚስኪኖች፣ የተቀረው በይተልማል ይቀመጣል። ያ ገንዘብ ተቀምጦ በየዓለሙ ያሉ ምስኪኖች በሰይድና ዑስማን ምክንያት እስካሁን ድረስ በማን ተመዝግቧል? ካርታው ዑስማን ኢብኑ አፋን ይላል። ዊዛረቱ ዚራዕ እንደዚሁም የእርሻ ሚኒስቴር፣ የግብርና ሚኒስቴር ስዑዲ ላይ ተመዝግቦ የሚገኘው በሰይድና ዑስማን ነው። በሰይድና ዑስማን ስም ብዙ መሬቶች ተገዝተዋል፣ ብዙ ሆቴሎች ተከፍተዋል። ከ50 ሚሊዮን ሪያል በላይ በየዓመቱ ገቢ ይቀመጣል። እስካሁን ድረስ ተቀምጧል። የዛሬ 1400 ዓመት የገዛው የቴምር ግንድ እየበዛ አስቀምጦ ሄዷል። ተመልከት ያ ጀማዓ፣ እኔና አንተ ለደቂቃ የሚረሳ ስራ የለንም። ወቅፍ ነገር ላይ እንድከም፣ ወላሂ ወቅፍ ነገር ላይ ስንደክም ነው አላህ ወንት የሚያደርገን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሊኩሊ ነቢይን ረፊቁን ፊል ጀና ወረፊቂ ፊል ጀና ዑስማን ኢብኑ አፋን አሉ። ለእያንዳንዱ ሰው ጓደኛ አለው ጀነት ላይ ውስጥ አጠገብ ረፊቅ አለው። የኔ በጣም አጠገብ የሚቀመጠው ሱብሃንአላህ ዑስማን ኢብኑ አፋን ነው አሉ። ለእያንዳንዱ መስክረዋል። ሊኩሊ ነቢይን አሚን ወአሚኑ ሃዚህ ልኡማ አባ ዑበይዳ ሊኩሊ ነቢይን እያሉት አሚር ሙእሚኒን ለው ኩንቱ ሙተኪዘን ኸሊለን አቡበከር ሰዲቅ እያሉ ለው ፈለጀ ፈጀን ለሰለከ ሸአን ፈጀን አኸር እያሉ ዑስማንን ዑመርን እያንዳንዱ ሰሓባ ሊኩሊ ነቢይን ፈቂህ ዓሊም የሚመሰክሩት አለ። ሊኩሊ ነቢይን ረፊቅ ወረፊቂ ፊል ጀና ዑስማን ኢብኑ ዓፋን አሉ። ቅያማ ቀን ከኔ ጋር ጎን የሚቀመጠው ለየቲሞች ሲያለቅሱ አብስሩ ያለው እሱ ነውና እሱ ነው ጓደኛ ያሉ። አዩሃል ኢኽዋ ምን አለን እኛ? ሰከንድ የሚረሳ ስራ እንኳን የለንም። እንኳን ዘመናት እንሻገር ቀርቶ እናስብ፣ ወቅፍ ነገሮች ላይ እንልፋ። ታሪክ ያስታውሰናል። ወላሂ አልዓዚም እኔ በጣም የቀናሁት በአገራችን ሀጅ ሲሄድ አሼክ መሐመድ ዳውድ አሱልጣን አባጂፋር ይላል ወቅፍ። የአሁን ጊዜ ያለ ሀብታም ወቅፍ ለመስራት ምንድን የያዘን? ወቅፍ ለመስራት ምንድን የያዘን? ብዙ ታሪክ የሰሩ ሰዎች አሉ። ሁለተኛ ማስታውሰው ታሪክ ሳገላብጥ ሳስታውሰው እንዳልበዛባችሁ ይገባኛል። ሼክ መሐመድ ሱለይማን አራጂሂ ባንክ ሰዑዲያ ያለውን ነው የምነግራችሁ። ይሄ ሰውዬ ዘምዘም ውሃ ይሸጥ ነበር። መጀመሪያ ሀብቱ ሲጀምር ዘምዘም ውሃ 10 ሪያል ከሸጠ 5 ለአላህ ነው፣ ሰደቃ ነው 5 ለራሱ። 20 ከሸጠ 10ን ለአላህ ያደርጋል፣ ሌላውን ለራሱ ነው። 30 ከሸጠ እንዲህ እያደረገ ማብረጃ ሲገዛ፣ እንስራ ሲገዛ፣ ፊንጃን ሲገዛ፣ ምናምን ማቀዝቀዣ ሲገዛ እያለ መሬቶች መግዛት ጀመረ። ዛሬ ሳዑዲ ውስጥ ከብዙ ሺህ በላይ ፎቆች አሉ። ግማሹ ወቅፍ ነው፣ ግማሹ የራሱ ነው። ይሄ እኛ ሀሳባችን ምንድን አውቃቸዋል? አሁንም እኔ እናንተ ጋር ያለው ምንድን አውቃቸዋል? ሀብት ይስጠኝና እንደሱ እሰራለሁ። ውሸታም ነን። አሁን በሰጠ በአስር ብር አምስቱን ለአላህ ሰጥ ጀምር። ወላሂ ይሄ ነው መንደርደሪያ። በቃ አላህ ደግሞ እጥፍ ድርሽ ያደርገዋል።
አይ እነሱ እኮ ስለሰጣቸው ነው ስለተመቻቸው ነው ውሸት ነው አቀ የልብ ድሃ ስለሆነ ነው የልብ ድሃ ስለሆነ ነው والله አንድ 10 ብር ካለ አምስቱን ሰጥ አምስቱን ካለ ሱብሃንአላህ ይሄማ እኮ ጣም ያጅባቸዋል እኮ 2% ቢሰጥል 15% አምጣ ይላል አላህ ያ በኒ አደም ይላል 2.5 በአመት ለዛውም ምን ፈርተ እስር ፈርተ ከእስር በላይ መላእክት አለ ከእስር በላይ ያንተ ገንዘብ ከዚህ ከዛ እባብ ሆኖ ቀብር ላይ ይወጋል የራስህ ገንዘብ ስለዚህ እንደው ለመጀመር ዝግጁ ነን ኢንሻአላህ አልገባንም አማርኛዬ ለመጀመር ዝግጁ ነን ከምናገኘው ላይ ፈንከት ያረግን ለአላህ والله ራስህ ይስብልሃል ዝግጁ ነን ወደኔ ተመልከቱ እጄን ጨብጬ ነው ማሳያችሁ ሐጂ ዘይኑ አላህ ይርሐማቸው ሁሌ ነው የምናገረው እንደዚህ ያለ እጅ አሉ የጠበጠ እጅ አሉ አይሰጥምም አይቀበልም አሉ አላሁ አክበር እንካ ብትለውም ያፈሳልኩም እንዴት ብሎ ይዛል እንዴት ብሎ እንደዚህ ያለ እጅ አይሰጥምም አይቀበልም እንዲሰጥህ እንዲቀበል ምን ማድረግ አለበት ለቀቅ በዚህ ጊዜ መላእክት ይከለቃል اللهم اعطي منفقا ንገሩኝ እንጂ አላህ ወይ ለሚሰጠው ምን እንደምናርግለ ነው ለሚሰጠው ተካለት ጨምርለታል ተካለት ይዞ ዘም ለሚለውስ ምንድነው ይዞ ዘም ለሚለው ምን ማለት ነው ይዞ ዘም ለሚለው ያዝበት ነው ያዝበት እኮ አይደለም ተፍሲሩ መንትፈው ነው እንጂ የያዘውን እኮ ነው የያዘውን ይዞ ሰላም ሊቀመጥሱ ሰላም አይቀመጥም ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ሰማከ ሱብሃን ስንት ጃዚ ባለ ወየ ወተ والله الله يقويك እና بسم الله الرحمن الرحيم الله يوفقك امين من سات الله يرجن امين امين صلى الله امين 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 لانتم امين لانتم امين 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 الله وندم ماكين امين استاذ ماكين امين بجنه الفردوس امين الله يبشر امين الله يبشر امين اللهم امين بسم الله اليوتش مشايخك دمو بسم الله بوت الله يتكا امين بسم الله اول الزمان الله يرجلي اولادكم دم اولاد صالح الله يرجلي بيت سبو سرنا ايمان خير استواش خير رزق قبل الله يرجو امين السلام على الفاتحه تدرجوا دعاء يدرس تدرجوا دعاء يدرس امين امراقه تدرجوا دعاء يدرس صالح الله يرجلت يمن سط الله يرجن يمن لقس الله يرجن شر الله يرجن دار يفقراتنا الله يغففه امين فقر دهنت يا ساككل كله الله قلل الله يرجن امين الله ابتم الله يرجن امين انده بسم الله الرحمن اللهم اغنينا اللهم اغنينا امين غنا لا يطغينا يما يطمن حفظ الله يستن بل الى عبادتك ويقربك ويرضينا انت متودع حفظ الله يستن الله ميودع حفظ الله يستن امين اللهم بتاتين من بلاك الله عايستن امين الله عايستن امين الله بتاتين من بلاك هنا الله عايستن بتاتين من بلاك هنا الله عايستن ازاو ازاو عايستن الله يازو امين بتاتين من بلاك هنا ازاو امين كمسنجا كون من بلا الله يرجع امين الله يوفقك امين يا رب انتم الله يبلاتكم اللهم صل يتكبراچونا يتوددادچو ያሩን ቲዩብ ታዳሚያን ኡስታዝ አብዱል ፈታህ ከፕሮግራም በኋላ አጠር ያለች መልእክት አስተላልፏል መዝጋችንን በሱ መልእክት እናጥብ ሰላም አለይኩም ወራህመቱላሂ ወበረካቱ ቢስሚላሂ ራህማን ራሂም ያው እንደሚታወቀው በኡስታዝ አብዱል መጂድ ሞት ምክንያት ከለቅሶ ሰዓት ጀምሮ እስከ አሁን ድረስ የቲሞችና ችግረኞችን እንደዚሁ ዛካባቢ ያሉ ሰዎችን ምሳ በማብላት ችግረኞችን ደግሞ እዛው ዱዓ እንዲያደርጉለት በማድረግ አጠናቀናል ያው ኢንሻአላህ እናንተም በእያላችሁበት በአለም ጫፍ የምትገኙ ወንድሞችና እህቶቼ ዘውትር በዱዓ እንድታስተውሱት አላህ ይርሐሙ በሉ ልጆቹንም አላህ በሰላም ያሳድግለት የሚጠቅመው ዱዓ ነው ዱዓ አድርጉለት የሚጠቅመው ዱዓ ነው ዱዓ አድርጉለት ከዱዓ ውጪ ምንም አይጠቅምም ዱዓ አድርጉለት ነው ማለት ነው ሰላሙ አለይኩም ወራህመቱላሂ ወበረካቱ